ከታሪክ ሽሚያ እስከ ወረራ በአዲስ አበባ እንደዚሁም የአዲስ አበባ ጥያቄዎች የዛሬው የመጀመሪያ ክፍል ዋና አጀንዳዎቻችን ናቸው። ጤና ይስጥልኝ ክቡራትና ክቡራን የአማራ ድምጽ ራዲዮ ተከታታዮች እንደምን አላችሁ? ከአማራ ድምጽ ራዲዮ የሚተላለፈው የዕለተ ሰኞ ዝግጅታችንን ጀምረናል። በዛሬው ዝግጅታችን በመጀመሪያው ክፍል አዲስ አበባን የተመለከቱ የተለያዩ ሁለት ጽሑፎችን እናቀርብላችኋለን። የመጀመሪያው ከታሪክ ሽሚያ እስከ ወረራ ይሰኛል። ሁለተኛው አዲስ አበባና አዲስ አበባነትን ይሰኛል። ተመሳሳይ ይዘት አላቸው። ትኩረታቸው መዲናችን አዲስ አበባ ናት። በመቀጠልም በሁለተኛው አጋማሽ ዝግጅታችን ኢትዮጵያ ትናንትናና ዛሬ የተሰኘው ተወዳጁ ፕሮግራማችን ይቀጥላል። ይህን ፕሮግራም አዘጋጅቶ የሚያቀርቡልን የአማራ ድምጽ ራዲዮ የስዊድን ባልደረቦቻችን ናቸው። እንደተከታተሉን በአክብሮትም ጋብዛችሁ ፕሮግራሙን የመራው አብሬያችሁ የሚቆየው መልካም ሞላ ነኝ። ወደ መጀመሪያው ጽሑፍ እናልፋለን። ባልደራስ ጋዜጣን እናመሰግናለን። ከታሪክ ሽሚያ እስከ ወረራ። የጠቅላይ ሚኒስትር አብይ አህመድ መንግስት ወደ ስልጣን ከመጣ በኋላ አዲስ አበባ የሚለው ስያሜ ገሸሽ እየተደረገ ይመስላል። በኦህዴድ ኢህአዲግ መንግስትና በኦሮሞ የጽንፈኛ ፖለቲከኞች ሁሉ ስያሜ ከብርሃን ዘኢትዮጵያ እቴጌ ጣይቱና ከባለቤታቸው ዳግማዊ አጼ ምኒልክ ጋር ተያይዞ በጥላቻ እየተገፋ ይገኛል። በጠቅላይ ሚኒስትሩ የሚመራው የአዲስ አበባ የወንዞችና የወንዝ ዳርቻዎችን ማስዋብ ፕሮጀክት አዲስ አበባ ከሚለው ስያሜ ይልቅ ሸገርን ማስዋብ በሚል እየተጠራ ነው። በከተማው አስተዳደር የሚመራው የሸገር ዳቦ ፕሮጀክትና የሸገር ዘይት ፕሮጀክትም ይጠቀሳሉ። የአዲስ አበባ ብዙሃን መገናኛ ድርጅትን ሸገር ሚዲያ ኔትወርክ ወደሚል ስያሜ ለመቀየር ታስቦ እንደነበርም ከድርጅቱ የውስጥ ምንጮች የወጡ መረጃዎች ያመለክታሉ። በተቋሙ ጋዜጠኞችና ሌሎች ሰራተኞች ተቃውሞ ይሄኛው ስያሜ ቀርቶ አዲስ ሚዲያ ኔትወርክ ወደሚል መቀየሩም ግልጽ ነው። ሸገር የሚባል ከተማ በሕግ አይታወቅም። ከተማችን በሀገር ውስጥም ሆነ በዓለም አቀፍ ደረጃ የምትታወቀው አዲስ አበባ በሚል ነው። ታዲያ ጠቅላይ ሚኒስትሩ ይህንን ስያሜ ከየት አመጡት? ሸገር ምን ማለት ነው? ዶክተር ሀብታሙ ተገኘ በረራ ቀዳሚት አዲስ አበባ በተሰኘው ጥናታዊ መጽሐፋቸው ሸገር ሸጋ አገር ማለት ነው ይላሉ። መጽሐፉ በማጣቀሻነት የተጠቀመው ደግሞ በዳግማዊ ምኒልክ ዘመነ መንግስት ሸዋ ይኖር የነበረው ፈረንሳዊ ነጋዴ መጽሐፍ ነው። ፈረንሳዊው ዡል ቦሬል ይባላል። በ1880ዎቹ በአዲሱ እንጦጦ ለሶስት ዓመት ኖሯል። እንጦጦን አማራዎች ሸገር ጨነቅ ይሉት እንደነበር ጽፏል። እንደ ዶክተር ሀብታሙ ጥናት ይህ ሸገር ስለተባለው የቦታ ስያሜ በጽሑፍ የተገኘ የመጀመሪያው ሰነድ ነው። ይሁን እንጂ ዢል ቦሬል ሸገር ጨነቅ ስለተባለው ቃል ትርጓሜ አልሰጠም። በአማርኛ የስርወ ቃላት ትንታኔ ሸገር ስረ መሰረቱ ሰገረ ነው። የጽንሰ ሀሳቡ ትርጓሜም በመነሻና በመድረሻ መካከል ያለን ቦታ ማለፍን ወይም መዝነቅን የሚገልጽ ሆኖ እናገኘዋለን። ጨነቅ የሚለው ቃል መጨናነቅ ከሚለው ጋር ተመሳሳይ ነው። ይህም በደስታ ተክለወልድ የአማርኛ መዝገበ ቃላት መሰረት መጠጋጋት ወይም መቀራረብ ከሚለው ትርጓሜ ጋር የተቆራኘ ነው። ዳግማዊ ምኒልክ በእንጦጦ ሲከትሙ ቀደምት ነገስታት የነበሩበት መሆኑን ከግምት ውስጥ በማስገባት ነው። በመሆኑም ዳዋ ለብሶ የነበረውን አካባቢ እንደ አዲስ በማደራጀት ሰዎች እንዲሰፍሩበት አድርገዋል። በዚህ ወቅት ምድረ በዳ የነበረው አካባቢ ላይ ሰዎች ተጠጋግተው መኖር ጀመሩ። በመሆኑም ሰዎች አካባቢውን ሸገር ጨነቅ አሉት የሚል ነው የእውነተኛ ታሪክ ትንታኔው። በሌላ በኩል የማህበረሰብ የቃላት ፍች ትንታኔ የቃሉን አመጣጥ ከሌላ ማዕዘን ሊያመለክት እንደሚችል ከላይ የተጠቀሰው መጽሐፍ ያብራራል። ለአብነትም ከእግዚአብሔር እግዚአብሔር፣ ከደጃዝማች ደጃዝማች ወይም ደጃች የተሰኙ ቃላት በማሳጠር እንደተፈጠሩ ሁሉ ሸገርም ሸጋ አገር ከሚለው ሀረግ የመጣ እንደሆነ ይተነትናል። ከታሪካዊ ማስረጃው መረዳት የሚቻለው ሸገር ይባል የነበረው እንጦጦና አካባቢው ማለትም ዛሬ ድልበር እየተባለ የሚጠራው አካባቢ መሆኑን ነው። ከዚህ ውጭ ሸገር የሚባል ከተማ አልፎ አልፎ ከቅርብ ጊዜ ወዲህ የአራዳ ቋንቋ ተደርጎ መጠቀሱ ውጭ አይታወቅም።
ይሁን እንጂ ስያሜው እንደ ኦሮምኛ ቃል የሚረዱት የኦሮሞ ጽንፈኛ ፖለቲከኞችም አሉ። ጠቅላይ ሚኒስትር አብይ አህመድ ከፕሮቶኮል ውጭ በሆነ መንገድ ይህንን በህግም ሆነ በታሪክ ውቅና የሌለውን ስያሜ ለምን እንደሚጠቀሙ ግልጽ አይደለም። ሸገርን ማስዋብ ላሉት ፕሮጀክት ከ2.9 ቢሊዮን ብር በላይ ወጪ እንደሚደረግም ይፋ አድርገዋል። እንዲህ አለ ጎሰም ያለ ገንዘብ የሚወጣበት ፕሮጀክት እንኳን ስያሜው ሌሎች ዝርዝር ነገሮችም በማያሻማ መልኩ መጠቀስ ይገባቸው ነበር። በመሆኑም ጉዳዩን ያቶ ሽመልስ አብዲሳ የተናገሩት የማደናገር ፕሮጀክት አንዱ ክፍል አድርገን ልንወስደው እንገደዳለን። ሌላኛው የታሪክ ሽሚያውና የወረራው መነሻ አዲስ አበባን ፊንፊኔ እያሉ የመጥራቱ አባዜ ነው። ይህም ከአማርኛና ከአማራ ለማራቅ የሚደረግ ጥረት ሲሆን በተመሳሳይ ቃሉ የኦሮምኛ ፍቺ ያለው መስሏቸው በስህተት የተዋጡት የኦሮሞ ብሔርተኞች በርካታ ናቸው። ዛሬ የኦሮሞ ብሔርተኞች አቀንቃዮች የሚከተለው ጨዋው የኦሮሞ ሕዝብ እውነት መስሎት እየተቀበለው ነው። የታሪክም ሆነ የቋንቋ ሀቆች የሚያሳዩት ግን የአማርኛ ቃል መሆኑን ነው። እርሱም ከቤተ መንግስቱ ግርጌ የሚገኘውና ፍልውሃ የተባለው መንደር ብቻ የሚወክል እንጂ አዲስ አበባን ከኬንተር እስከ ጣፎ ከድልበር እስከ አቃቂ የሚወክል አይደለም። ፊንፊኔ የሚባለው እስከ ብዙ ዘመን ድረስ የአቦ ጠበል ሲባል የቆየ ነው። እንደ ዛሬው ፍልውሃ ለሚጠቀመው ህዝብ መከላከያና መጠለያ ቤት የሌለው ስለነበር ውሃው ወደ ላይ ፊንፊን ሲል ይታይ ነበር። ስያሜውን ብርሃን ዘኢትዮጵያ እቴጌ ጣይቱ የሰጡት ከዚህ ሳቢ እንደሆነ ታሪክ ያወሳል። ቃሉ መሰረቱ ወይም ስርወ ቃል ፈን የሚል ነው። ቃሉ አማርኛ ቋንቋ ከተፈጠረ ጀምሮ የነበረ እንደነበርም ሊቃውንት ያትታሉ። ቆየት ያሉ የአማርኛ መዝገበ ቃላትም ከላይ ተጠቀሰውን ትርጓሜ ሰጠውታል። ለምሳሌ የከሳቴ ብርሃን ተሰማ የአማርኛ መዝገበ ቃላት ፊንፊን የሚለውን ቃል ፊን ፊን አለ፣ ውሃ ከመሬት ሲመነጭ ወደ አየር ፊን አለ፣ ከመሬት ላይ ዘነበ በማለት ተርጉሞታል። ደስታ ተክለወልድና ተሰማ ሀብተ ሚካኤል ደግሞ በተመሳሳይ ፊን ፊን አለ፣ ፊን አደረገ፣ ፈነነ ብለው ተርጉሞታል። በቅርቡ የታተመው የቶማስ ኬን የአማርኛ እንግሊዘኛ መዝገበ ቃላት ደስታ ተክለወልድና ተሰማ ሀብተ ሚካኤል ከሰጡት ትርጓሜ ጋር ተመሳሳይ ነው። ሌሎች የአማርኛ መዝገበ ቃላትም ይህንኑ ፍቺ በተመሳሳይ አጽንተውታል። በአንጻሩ በኦሮምኛ መዝገበ ቃላት ፊንፊኔ የሚል አይገኝም። የቦታ ስም ከሆነ በኋላም በኦሮምኛ መዝገበ ቃላት ሰፍሮ አይገኝም። ለምሳሌ ኢሲፉት በጻፈው የኦሮምኛ እንግሊዘኛ መዝገበ ቃላት ውስጥ ፊንፊኔ የሚል ቃል አይገኝም። ዮሐንስ ክራምፍ በጻፈው የኦሮምኛ እንግሊዘኛ መዝገበ ቃላት ላይም በተመሳሳይ ቃሉ አይገኝም። ይህ ሰው ፍልውሃ ድረስ ሄዶ ቦታውንም አይቷል። ስለዚህ ቃሉ በቋንቋ ውስጥ ቢገኝ ኖሮ ከዚህ ጸሐፊ መዝገበ ቃላት ውስጥ ሊገኝ እንደሚችል መገመት ይቻላል። ፊንፊኔ የኦሮምኛ ቃል ቢሆን ኖሮ ከዮሐንስ ክራምፍ መዝገበ ቃላት ሊያመልጥ እንደማይችል በረራ ቀዳሚት አዲስ አበባ የተሰኘው መጽሐፍ ተንትኗል። ከተዘረዘሩት በተጨማሪ በ1945 ዓ.ም ሎንስ ቱሻክ ያሳተመው የኦሮምኛ መዝገበ ቃላት የካቶሊክ ወንጌላዊ እንድሪያስ ጃሮስ በ1939 ዓ.ም እንዲሁም በ2004 ዓ.ም ጥላሁን ገምታ ባሳተመው የኦሮምኛ እንግሊዝ መዝገበ ቃላት ላይም አይገኝም። በመሆኑም ሸገርም ሆነ ፊንፊኔ የተባሉ ስሞች ጋዊ መሰረት የላቸውም። በኦሮምኛ ቋንቋ ውስጥ የማይገኝም። ይልቁንም በአማርኛ ቋንቋ ውስጥ የማያሻማና ወጥ ትርጉም አላቸው። ይህ የተሳሳተ የታሪክ ትርክት ሁለቱን ቋንቋዎች በቅርበት ለሚያውቅ ሰው ይበልጥ ግልጽ እየሆነ የሚመጣ ሀቅ ነው። አዲሱ የቁቤ ትውልድም ይህንን ሀቅ መረዳት ይጠበቅበታል። ይህንን የታሪክ ሽሚያ ኦህዴድ ኢህአዴግ ከተማዋን ለመውረድ መውረር ካልቻለም ለማጥፋት የተጠቀመበት እንደሆነ ደግሞ የአቶ ሽመልስ ንግግር የማያሻማ ምስክር ነው። የከተማዋን የህዝብ ስብጥር መቀየሩ ለኑሮም ሆነ ለስራ የማትመች ማለትም የማትረባ ከተማ ማድረጉም ከላይ ከተገለጸው ማደናገሪያ ጋር የሚዳበሉ ናቸው። የአዲስ አበባን ብሎም የኢትዮጵያን ቅርሶች እየመረጡ ማጥፋቱም የዚሁ አካል ነው ማለት ይቻላል። አዲስ አበባ ቤቴን አዲስ አበባ ቤቴን አዲስ አበባ ቤቴን አዲስ አበባ ቤቴን
ሸጋሌ ቆንጆ ሆኔ ጃለች ጎረቤቴ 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 ጎረቤቴ። የፈረሱ ቅርሶች የአዲስ አበባ ባህልና ቱሪዝም ቢሮ በ2003 ዓመተ ምህረት እንዲሁም በ2009 ዓመተ ምህረት ባደረገው ጥናት መሰረት በአዲስ አበባ ውስጥ በከተማዋ መሪ ፕላን የተካተቱ 440 በቅርስነት የተመዘገቡ ታሪካዊ ቤቶችና ህዝባዊ ተቋማት አሉ። 33 አብያተ ክርስቲያናት፣ 2 መስጊዶች፣ 1 ታሪካዊ ድልድይና 10 ታሪካዊ ሐውልቶችም በከተማዋ ውስጥ ይገኛሉ። በቅርስነት ተመዝግበው በመሪ ፕላን ውስጥ ያልተካተቱ ደግሞ 135 ጥንታዊ ቤቶች አሉ። ይህ ህዋት ያዲግ ለራሱ አገዛዝ እንዲመቹ አድርጎ ያስጠናው ሲሆን የቅርሶች ቁጥር ከዚህም በላይ ከፍ እንደሚል ይገመታል። ታዲያ ከነዚህ ቅርሶች መካከል ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ ከፊሎቹን መንግስት አፍርሷቸዋል። ለአብነትም አድዋ ድልድይ አካባቢ የሚገኘው የራስ አበበ አረጋይ ቤት ሙሉ ለሙሉ እንዲፈርስ ተደርጓል። ከ90 አመት በላይ ያስቆጠረው የልዑል ራስ ካሳ ልጅ የፊት አውራሪ አመድ ያበራ መኖሪያ ቤት በከፊል ፈርሷል። ባልደራስ ለእውነተኛ ዲሞክራሲያዊ ፓርቲ የአካባቢው ኗሪዎችና ሌሎችም ለመከላከል ባደረጉት ጥረት በከፊል ተርፏል። የፊደል ገበታ አዘጋጅ የተስፋ ገብረስላሴ ዘብሔረ ቡልጋ መኖሪያ ቤትና ማተሚያ ቤት የነበረውም ከፈረሱት መካከል ይጠቀሳል። ይህ ቤት ከመቶ አመታት በላይ አስቆጥሯል። የለጋሩ ቡፌ ዲላ ጋር ፈርሷል። ኤግልስ ሄልስ ለተባለ የተባበሩት አረብ ኤምሬቶች ኩባንያ ህንፃ እንዲገነባበት ያለ ጨረታ ተሰጥቷል። ይህ ጠቅላይ ሚኒስትሩ ራሳቸው ሌሎች ሀገር ውስጥና የውጭ ሀገር ተጫራቶችን አግልለው ለአረብ ወዳጆቻቸው የሰጡት ነው። አዲስ አበባ የሚገኘውን ዳግማዊ ሚኒሊክ ትምህርት ቤት ለማፍረስ ቢሞከርም ለጊዜው በህዝብ ተቃውሞ ተርፏል። ሰይጣን ቤት የተባለውም የመጀመሪያው ሲኒማ ቤትም እንዲሁ በባልደራስና በሌሎች አካላት ጥረት ከመፍረስ ተርፏል። የእቴጌ ጣይቱ ብጡል ብርሃን ዘኢትዮጵያ መታሰቢያ ሐውልት በቆረቆሯት ከተማ አዲስ አበባ ላይ እንዳይሰራ ተከልክሏል። ሐረር ከተማ ውስጥ ከሁለት ወራት በፊት የራስ መኮንን ሐውልት ፈርሷል። ከዚህ ቀደም ብሎ ደግሞ ጎሬ ከተማ አደባባይ ላይ የአቡነ ሚካኤል ሐውልት እንዳይቆም ተከልክሏል። ይህ ሐውልት ከተማዋን ከሁለት ከፍሎ ወደ መቱና ወደ ጋምቤላ የሚያልፈው አውራ ጎዳና አደባባይ ላይ እንዲቆም ነበር በከተማዋ ነዋሪዎች ታሰበው። ሆኖም የወቅቱ የኦሆዴድ ካድሬዎች በመከልከላቸው ለከተማዋ የታሰበው የመታሰቢያ ሐውልታቸው በዚያው በሚገኝ ቤተክርስቲያን ቅጥር ግቢ ውስጥ እንዲቆም ተደርጓል። አቡነ ሚካኤል የጣሊያን ወራሪ ኃይል በኢልባቡር በኩል ለመግባት ሲሞክር ፊት ለፊት ተዋግተው ሳምቤ ላይ ድል ያደረጉ የሃይማኖት መሪ ነበሩ። ታሪካቸውም ብዛም ጎልቶ ባይታወቅም እንደ አቡነ ጴጥሮስ ሁሉ በአዳን ወራሪዎችን ያሳፈሩ ቆራጥ አባት ናቸው። አካባቢውን ከሌሎች አርበኞች ጋር በመሆን ከወራሪ ታድገው ሀገር ከነ ክብሩ አስቀጠሉ። እሳቸው ባስቀጠሏት ሀገር የኦሆዴድ ካድሬዎችን ባለስልጣን አዛዥ ሆኑ። ከአመታት በኋላ ግን የእሳቸውን ታሪክ ከመዘከርና ከማመስገን ይልቅ ዘር ቆጥረው ሐውልታቸውን እንዳይቆም ከለከሉ። የአቡነ ሚካኤል ሐውልት በቦታው እንዳይቆም ዋነኛ ምክንያታቸው አማራና ኦርቶዶክስ ተዋህዶ ጠልነታቸው ነው። አቡኑ ጎንደር ደብረ ታቦር ነው የተወለዱት። አማራ ነኝ ብለው ግን የኢሊባቡርን ህዝብ ለወራሪ አሳልፈው አልሰጡም። ፊት ለፊት ተጋፍጠው ከመገዛት አዳኑት እንጂ። በወቅቱ በአማራና በኦሮሚያ በኩል ጠንካራ ህዝባዊ አመጾች ይነሱበት የነበረው ኢህአዴግ ማለትም ህወሓት ኢህአዴግ መሰል ጥፋቶችን ያቀነባበር እንደነበር በግልጽ የሚታይ ሀቅ ነው። በተለይም የብአዴንና የኦህዴድ አመራሮች የውስጥ ለውስጥ ስውር ትግል ያደርጉበት እንደነበር ሲያውቅ ይህንን እንደ ማስፈራሪያም በግልጽ ይናገረው ነበር። በ2003 ዓ.ም ባስጠናው ጥናት መሰረት በቅርስነት የዘረዘራቸውን ታሪካዊ ቤቶች፣ ድልድዮችና ቤተክርስቲያናት ሁሉ የኦሮምኛ ስም እየሰጠ ሊቀይራቸው እንደሚችልም በመግለጫ አስፈራርቷል። ይህ የህወሓት መግለጫ ከማስፈራሪያነት በዘለለ እውን ሊሆን እንደሚችልም መገመት ይቻላል። ምክንያቱም የስልጣን ጊዜውን ለማራዘም ሲል በዙሪያው ያሉትን ሁሉ እርስ በርስ ማጋጨት ቀዳሚ ተግባሩ ነው። ምክንያቱም የአኖሌ ሐውልትን ገንብቷል። ምክንያቱም የኦሮሚያ ክልልን ዋና ከተማ ከናዝሬት አንስቶ ወደ አዲስ አበባ ቀይሯል። ጽሑፋችንን በኢንጂነር ጌታነ ባልቻ የባልደራስ የፖለቲካ ጉዳዮች ኃላፊ ናቸው በእሳቸው ጽሑፍን ጠቅልለው
አዲስ አበባ የአዲስ አበባ ከተማችን አዲስ አበባ የኢትዮጵያ መዲና የአፍሪካ መዲና የተለያዩ የዓለም አቀፍ ተቋማት መቀመጫ ነች። ከ150 በላይ የተለያዩ ዲፕሎማቶች መንሐሪያ ቀደምት የአፍሪካ ታጋዮች ጻራይ ቀኝ ያገዛዝ ትግል ጥንስስ ተዛንቆ ውዋ ከተማችን የገጠማት ፈተናና ለመወጣት የምታደርገውን ትግል ለማቃኘት ታስቦ የተዘጋጀ ጽሑፍ ነው። የአዲስ አበባ ምስረታ ከዳግማዊ ሚኒሊክ ማልፎ ረጅም ዘመን እስከ አጼ ዳዊት ዘመነ መንግስት የሚዘልቅ እንደሆነ ፕሮፌሰር ሀብታሙ ተገኘ በራራ ቀዳሚት አዲስ አበባ በተሰኘው ጥናታዊ መጽሐፋቸው አብራርተዋል። በአጼ ሚኒሊክ 1894 ዓመተ ምህረት የመልሶ ማልማት ስራዋ ከተጠናቀቀ ወዲህ ብዙ ሂደቶችን አሳልፋለች። ዘመናዊ ለማድረግ ሚኒሊክ ዘርፈ ብዙ ጥረቶችን ያደረጉ ሲሆን ዛሬ እዚህ ደረጃ ለደረሰችበት የላቀ ድርሻ በመቆርቆራቸውም ትውልድ ስማቸውን በመልካም ያነሳል። ህዋት ያዲግ ወደ ስልጣን ከመጣ ከ1983 ዓመተ ምህረት ጀምሮ የነፍጠኛ ከተማ በሚል በመመደብ ከጉያዋ የሚመጣውን ሀብት ከመሞጥወጥ ኗሪዋን በሁለተኛ መንገድ ሲበድሉ ከመቆየት ጋብ ብሎ ያውቁም። የከተማዋን ኗሪዎች በጥርጣሬ ይመለከት የነበረ ህዝብ ለማሸማቀቅና አንገቱን ለማስደፋት ብዙ ርቀት ተጉዘዋል። ኗሪውም የተለያየ ጥያቄዎችን በማንገብ ያደረጋቸውን ተጋርሎች ማንሳት በቂ ሆን ነበር። ሆኖም ግን ጽሑፉ ሊገልጽ ወይም ሊያነሳ ይፈልገው ዋነኛ አጀንዳ አዲስ አበባ የአዲስ አበባነቷን በመሆኑ የከተማዋን ነዋሪ መብት፣ ዲሞክራሲ፣ የህግ የበላይነትና መሰል ጉዳዮች በሌላ ርዕስ መለስበታለሁ። አዲስ አበባ የአገሪቱን ከ65% በላይ የኢኮኖሚ አስተዋጽኦ የሚያበረክት 7 ሚሊዮን በላይ የሚገመት ህዝብ ያላት የከተማዋ ነዋሪም ከሁሉም የሀገሪቱ ክፍሎች የተሰባሰበ ነው። ሀብታሙም ድሃውም የሚኖርበት የተለያዩ ቋንቋዎች የሚነገሩባት በሀገሪቱ ውስጥ የሚገኙ ባህሎች የሚንጸባረቁባት የታላቋ ኢትዮጵያ ብሔራዊነት ማሳያ ቅመም ናት። የአዲስ አበባ የስነ ልቦናን በተለያዩ ባህሎች ቋንቋዎች ተከባብሮና ተግባብቶ ማህበራዊ ህይወቱን የሚገፋባት ኢኮኖሚያዊ ፋይዳውን ለመጠቀም ሰፊ እንቅስቃሴ የሚያደርግባት ውህድ ማንነት ያለው ሰው ሁሉ እኩል ነው የሚል የከተሜነት አመለካከት የሰረጸበት ህዝብ ነው። ከዚህ ማንነት ያፈነገጠ በብሔርና በቋንቋ ከፋፍሎ መግዛት ላይ ያተኮረ ህዋት መራሹ ያዲግ ይህንን የአዲስ አበባ ማንነት ለመቅበር ሲሰራ ቆይቷል። በዘርና አጥንት ቆጥሮ መግዛት ላይ የተቸነከረው ህዋት ያዲግ የአዲስ አበባን ጥያቄ ምንነት እንኳን በአግባቡ የማዳመጥ ፍላጎት አልነበረውም። ሁሉን ጥያቄ የኢኮኖሚ ለማስመሰል የሚጠራው ስርዓቱም የነዋሪውን ውህድ ማንነት ለመበጣጠስ ያልቆፈረው ጉድጓድ ያልማሰው አቀበት አልነበረም። የአዲስ አበባን ስነ ልቦና ለማፈራረስ ከተማ አንዷል፣ ቅርስ አውድሟል። ከተለያየ አካባቢ ህዝብ ወደ ከተማው በማስገባት አስተሳሰቡን ወደ ዘርና አጥንት ቆጠራ ለማጥበብ ሰፊ ጥረት አድርጓል። ይሁን እንጂ አዲስ አበባን በስነ ልቦና ሊያጠቁት ከከተማዋ መሃል ሲያርቁት ይብስ አመለካከቱ ተጠበቀ። ወደ አዲስ አበባ ከሌላ አካባቢ የመጣው የተስማማ ውህድ ማንነትን በመያዝ ይበልጥ ኢትዮጵያዊነቱን ያዘ። አዲስ አበባነት ለመለመ ጎመራ። በሀገራችን የተካሄዱ እልህ አስጨራሽ ትግሎች የፖለቲካ ትግል መነሻ የሆነችው አዲስ አበባ እጅግ ብዙ የተሳኩም ያልተሳኩም ጥረቶች ተደርገውባታል። ህዋት ያዲግ የትግሉ ምዕራፍ መጨረሻ የነበረው በትጥቅ ትግል አዲስ አበባን ሲይዝ እንደሆነ እናስታውሳለን። በሀገራችን ህዝብ ትግል ተገፍቶ የዛሬ 2 ዓመት ገደማ ወደ ለውጥ ሲመጣና ህዝቡ የሽግግር መንፈስ ሲይዝ ዶክተር አብይ ለሚመራው ስርዓት ከጎንነን የሚል ቀንዲል ከፍ አድርጎ በማብራት አዲስ አበባን ብሎም ኢትዮጵያን ለለውጥ ጎዳና እንዲያስኪዱ በማሰብ እንደነበር የቅርብ ትውስታችን ነው። ዛሬ ሌላውን ተስፋ ተጥሎበት የነበረው በዶክተር አብይ የሚመራው ስርዓት ህዝቡ አሽቀንጥሮ የጣለው የተረኝነት ስሜት ተንበርካኪ ሆኖ አዲስ አበባና አዲስ አበባ ከፍተኛ ችግር ላይ ወድቀዋል። በአዲስ አበባ ውስጥ አዲስ አበባን ያማከለ የኢኮኖሚና የማህበራዊ ፖሊሲ መቀየስም ሆነ ለችግሩ መፍትሄ ለማበጀት ከመጣር ይልቅ በተረኝነት ስሜት ኦህዴድ ብልጽግና መሬት በመውረር በህገ ወጥ መንገድ የከተማን ውስጥን መሬት ተከፋፍለውታል። አዲስ አበባም ያለበትን ከፍተኛ የመኖሪያ ቤት እጥረት ለመቅረፍ ከልጆቹ ሆድ ከራሱ ፍላጎት ቀንሶ
መግቢያ ብሎ ከ15 ዓመት በላይ ሲቆጠብ የነበረውን የጋራ መኖሪያ ቤት ተነጥቆ በተረኝነት ስሜት ተወስዶበታል። አዲስ አበባ የኔን ስነ ልቦና ይረዳል፣ መርጫዋለሁ ወይም ለችግር የሚቆረቆር የፖለቲካ አመራር በተለይ ላለፉት 30 ዓመታት ማግኘት ሳይችል እንደናፈቀው ቀርቷል። የአዲስ አበባን ውህድ ማንነት መገንዘብ ያልቻለ የዘርና ጥንት ቆጣሪ ነጋዴዎች በላዩ ላይ እየተቀመጡ በዝብዘውታል። የበይ ተመልካች አድርገውታል። በኢኮኖሚ በማህበራዊና በፖለቲካ ተጠቃሚ የሚያደርገው ምንም ተጨባጭ ነገር ሊያገኝ አልቻለም። የከተማዋ ነዋሪ በመጣኔ ሀብት እንቅስቃሴዎች ላይ ሁለተኛ ዜጋ ተደርጎ ቆይቷል። ለዚህም በአፍሪካ ታላቁ የገበያ አዳራሽ የሚባለውን መርካቶን ብቻ ማየት ታላቅ ማስረጃ ነው። ህዋት ያዲክ ስልጣን በያዘማግስ በትግረኛ ተናጋሪ ነጋዴዎች ተሞልቷል። ዛሬ ደግሞ ተራው የኦሮምኛ ተናጋሪዎች ሆኗል። የአዲስ አበባ ህዝብ በኢትዮጵያ ማንነት ፖለቲካ ውስጥ ውክልና የለውም። በፌዴሬሽን ምክር ቤት አልተወከለም። ስለዚህ ጉዳይ የተጠየቁት ሟቹ ጠቅላይ ሚኒስትር መለስ ዜናዊ ባንድ ወቅት አማራን ሁለት ጊዜ አንወክልም የሚል ምላሽ መስጠታቸውም የሚታወስ ነው። የዚሁ ጠቅላይ ሚኒስትር መንግስት የአዲስ አበባን ማህበራዊ ህይወት ሲበታትነው ኖሯል። በከተማ ልማት ሰበብ ነዋሪዎች ከሰፈራቸው በማፈናቀልና ጎረቤታሞችን የተለያዩ የከተማዋ ጫፍና ጫፍ በማስፈር ተመሳሳይ ስነ ልቦና ያላቸውን ዜጎች በመበታተን ማህበራዊ ህይወታቸውን ጎድቷል። ኦህዴድ ብልጽግናን ልዩ የሚያደርገው የዜጎችን መኖሪያ ቤቶች አፍርሶ ሰዎችን ሜዳ ላይ መበተኑን እንደ መብት ቆጥሮ በገፍ ማፈናቀሉ ነው። በጥቂቱም ቢሆን ይህንን ያነሳሁት የአዲስ አበባን ችግር መፍታት እንዲቻል ነው። እለት በእለት ተደራራቢ ለሆኑ የነዋሪዎች ችግሮች አፋጣኝ መፍትሄ ስለሚያስፈልግም ነው። የአዲስ አበባ ጥያቄዎች ምላሽ ማግኘት የሚችሉት በአዲስ አበባ ውህድ ማንነት፣ በዲሞክራሲያዊና ህጋዊ መንገድ የሚመረጥ አስተዳደርና ስልጣኑን የሚያነብርበት በህግ የታወቀ ወሰንና ስራ ሲኖሩ ብቻ ነው። አዲስ አበባ የከተማው ባለቤት መሆን አለበት። ለዚህም ህዝብን አስተባብሮ መምራት ጊዜው የሚጠይቀው ወሳኝ ትግል ነው። ባልደራስ ጋዜጣ እንደጻፈው ክቡራትና ክቡራን የአማራ ድምጽ ራዲዮ ተከታታዮቻችን እየሰማችሁት ያላችሁት የአማራ ድምጽ ራዲዮ የለተሰኞ ዝግጅታችንን ነው። ከመሸጋገሪያ ሙዚቃችን በኋላ ደግሞ ኢትዮጵያ ትናንትናና ዛሬ የተሰኘው ሳምንታዊ ፕሮግራማችን ይቀጥላል። ይህንን ዝግጅት እያዘጋጁ የሚያቀርቡልን የአማራ ድምጽ ራዲዮ የስዊድን ባልደረቦቻችን ናቸው። ከመሸጋገሪያ ሙዚቃ በኋላ ይቀጥላል። አብራችሁ እንድትቆዩ የአክብሮት ግብዣችን ነው። Addis Ababa bete, Addis Ababa bete, Addis Ababa bete, Addis Ababa bete. Shekali konjoni, jalle chigor bete, gor bete, gor bete, gor bete, gor bete, gor bete, gor bete. Herendiaw himenyusha, herendiaw himenyusha, herendiaw himenyusha, herendiaw himenyusha. Memino figuado, no es de te agenyushal, ya agenyushal, ya agenyushal, ya agenyushal, ya agenyushal, ya agenyushal, ya agenyushal. Lick less in the shin, Gina.
I'll hold him, Zendero. Addis Ababa bete, Shengali konjoli, jalle chikoro bete, Gorbete. አድማጮቻችን ይህ የምታዳምጡት የአማራ ድምጽ ራዲዮ ነው። ከዚህ ቀጥለን በየሳምንቱ ሰዎትር ሰኞ ከአማራ ድምጽ ራዲዮ እየተዘጋጀ የሚቀርበውን ኢትዮጵያ ትናንት እና ዛሬ የተሰኘውን ዝግጅት እናስደምጣለን። ባለፈው ሳምንት ኦሮሞዎች ወደ ኢትዮጵያ የመጡበት ጊዜና ሁኔታ የሚገልጸውን ጽሑፍ አንድን አሰምተናል። ዛሬ ክፍል 2ን የምናሰማው ተከታተሉ። ክፍል 2 ኦሮሞች ወደ ኢትዮጵያ የመጡበት ጊዜና ሁኔታ። ኦሮሞች ከ16ኛው ክፍለ ዘመን በፊት ጀምረው ዛሬ የሶማሊያ ግዛት በሆነው በበርበራ አካባቢ ይኖሩ እንደነበር በአርኪኦሎጂስቶች የሰው ዘር አመጣጥ ጥናቶች ተረጋግጧል። በዚህ ስፍራ መቼና ከየት እንደመጡ በማስረጃ የተረጋገጠ ነገር ግን የለም። በ10ኛው ክፍለ ዘመን መጨረሻ አካባቢ የሶማሊያ ነገድ ከታጁራ ባህረ ሰላጤ ተነስተው ስለወጋቸውና ስላሸነፋቸው በሽሽት ወደ ደቡብ ምዕራብ ተሰደዱ። ጉዟቸውን ቀጥለው በዋቢ ሸበሌና በጁባ ወንዞች መካከል ሰፈሩ። ይህም ስፍራ ሞቃዲሾ የሚገኝበትን የቤናድር አውራጃ ይዞ እስከ ደቡባዊ የባሌ የቆላ አውራጃዎች ይደርሳል። በዚህ ስፍራ ሲኖሩ ከውጭ ህዝብ የሃይማኖትም ሆነ የንግድ ግንኙነት የሌላቸው ዘላኖች ነበሩ። ስለዚህ ክርስቲያኖች ወይም እስላሞች አልነበሩም። ከዚህ በኋላ በቤናድር ለመኖር ሰላም አላገኙም። ባንቱ የተባለ ሃያል ነገድ ወቅቶ ከቤናድር አስወጣቸው። ሰላምና የግጦሽ መሬት ፍለጋ ጉዟቸውን ወደ ደቡብ ምዕራብ ኢትዮጵያ በመቀጠል በሲዳሞ ክፍለ ሀገር ውስጥ ነገሌና አባያ ሐይቅ አካባቢ ከሚገኘው ራሳቸው ወላቡ ብለው ከጠሩስ አገር ሰፈሩ።
ወላቡ ለከብቶቻቸው ግጦሽና ውሃ እንደልብ የሚገኝበት ከቤና ድር ምድር ሲወዳደር ለምለምና ነፋሻ አገር በመሆኑ ብዙ የሙገሳና የምስጋና ዘፈን ዘፍነውለታል። ለረጅም ዘመን ያለ ጦርነት በሰላም ኖሩበት። በደንባቸው አንድ ወንድ ከአንዲት ሚስት በላይ ስለሚያገባ የህዝቡ ብዛት በመዋለድ ጨመረ። የግጦሽ መሬትም እየጠበበ መጣ። የነገዱን ችግር ለመፍታት በዚሁ በወላቡ እያሉ ገዳ የተባለውን አስተዳደርን አምልኮንና ጦርነትን የሚመራ ስርዓት አቋቋሙ። ስለ ገዳ ስርዓት በይበልጥ ለማወቅ አቶ ይልማ ድሬሳ በ1956 ዓመተ ምህረት ያሳተሙትን የ16ኛው ክፍለ ዘመን የኢትዮጵያ ታሪክ መጽሐፍ ይመልከቱ። በ1500 ዓመተ ምህረት አካባቢ አንደኛ ወላቡ በጣም በመጥበቡ ሁለተኛ የድሮ ጣላታቸው የሶማሌ ንግድ በባሌ ቆላዎች በኩል እየመጣ ጠቃ ስላደረሱባቸው ከወላቡ ተነስተው ማhall ኢትዮጵያ ለመውረር አሰቡ። በ1506 ዓመተ ምህረት ከወላቡ ወደ ሰሜን ጥቂት በመክፋት ኦዳነቤ ብለው እስከ ሰየሙት ቦታ ድረስ መጥተው ቆሙ። ሆኖም የኢትዮጵያ ንጉስ በ1508 ዓመተ ምህረት በአዳል ወራሪዎች ላይ ያገኘውን ድል ሲሰሙ በመፍራት ከወረራው ተቆጥበው በነበሩበት አገር በትግስት ቆዩ። ከ1517 እስከ 1535 አማሮችና ግራኝ በጦርነት ሲጨራረሱ ኦሮሞች የጦርነቱን ውጤት ይተብቁ ነበር። ግራኝ አሸነፈ፣ ንጉሱም አሸነፉ። ኦሮሞች ግዛታቸውን ለማስፋፋት ከተዳከመው ጦር ጋር ቢጋጠሙ እንደሚሻላቸው ተገንዝበዋል። ኦሮሞች ወላቡ በነበሩ ጊዜ በአራት ዋና ዋና ነገድ የተከፈሉ ነበሩ። ከረዩ፣ ሜጫ፣ ቱለማና ወሎ። እያንዳንዱም ነገድ በስሩ ብዙ ጎሳዎችን ያቀፈ ነው። ግራኝም ሆነ ንጉሱ የኦሮሞችን አባያ አካባቢ መስፈር የሚያውቁ አይመስልም። ቢያውቁም ይህን ያህል ለጦርነት የሚዘጋጅና የሚደራጅ ኃይል አልመሰላቸውም። ኦሮሞች ወላቡና ኦዳ ነቤ በነበሩ ጊዜ የነበራቸው ለፎ የሚባል እግረኛ ጦር ብቻ ነበር። ወረራቸውን በስፋትና በብዛት እንዲሆን ሲያቅዱ የፈረሰኛ ጦር መመልመልና ማሰልጠን ጀመሩ። ግራይ ሲሸነፍ ገላውዲዮስ በያውራጃው አስተዳደሩን ለማረጋጋት ቢሞክርም የንጉሱ ጦርም ሆነ አስተዳደር በያቅጣጫው የተዳከመ ነበር። በ1535 ዓመተ ምህረት መጨረሻ የከረዩ ነገድ የሆነው የጃዊ ጎሳ የውቢን ወንዝ ተሻግሮ ደቡብ ባሌን ወረረ። የወረራው ዋና ዓላማ በደቡብ ኢትዮጵያ አውራጃዎች ላይ ሰፊ የመስፈሪያ ቦታ ለማግኘት ነበር። ባሌን ለመከላከል ሐመልማል የተባለ የንጉሱ ሹም በትራአሞራ የተባለውን ጦር ይዞ ከጃዊዎች ጋር ተዋጋ። አዝማቹም ከጦርነት ላይ ሞተ። ጦሩም ወደ ሰሜን ባሌ ሸሸ። ጃዊዎች ጦርነቱ ቢቀናቸውም የዘረፉትን ይዘው ወደ ወላቡ ተመለሱ እንጂ ሰፍረው አልቀሩም። ሆኖም ለወደፊት በወረራ ብዙ ቦታ መያዝ እንደሚቻል ግንዛቤ ሰጥቷቸዋል። ይህን ጦርነት የመራው አስተዳደር የሥልጣን ዘመኑን በመጨረሻ ላይ የነበረ የሜልባ ገዳ ነበር። በ1536 ዓመተ ምህረት ሁለተኛ የባሌ ወረራ በባርቱማ ጎሳዎች ተደረገ። አስተዳደሩ የሙደና ገዳ ነበር። ከኢትዮጵያ መንግስት በኩል ይህንን ወረራ የሚከላከል አንዳችም ጦር በቦታው ስላልነበረ ኦሮሞች ያንዳንዱ ወረዳ ውስጥ ኗሪ የነበረውን ህዝብ እየፈጁ ሰፊ መሬት ያዙ። በእነዚህ ወረዳዎች ውስጥ አብዛኛው ኗሪ የነበሩት አማራዎችና ሀዲያዎች ነበሩ። በግራይ ጦርነት የደቀቁ ስለነበር ምንም አይነት መከላከል አላደረጉም። በ1538 ዓመተ ምህረት ባሌ ሙሉ በሙሉ ተወሮ አብቅቶ የኦሮሞ ጦር ደዋሮና ፈጠጋር ድንበር ላይ ሰፈረ። የከረዩ ነገድ በአብዛኛው ከወላቡ ተንቀሳቅሶ በስሩ ያሉት የጃዊና የባርቱማ ጎሳዎች ወቅተው በያዙት በባሌ ላይ ሰፈሩ። በ1543 ዓመተ ምህረት ደዋሮ ድንበር ላይ የሰፈረው የኦሮሞ ጦር ወደፊት በመግፋት ፈጠጋርን ለመውረር ተንቀሳቀሰ። የዚህ ጦር እንቅስቃሴ የመጀመሪያዎቹ ሰለባዎች አገሩ ነባር ነዋሪዎች የነበሩት የሀዲያ፣ የከምባታና የአማራ ህዝቦች፣ ዛሬ አሮሲ የተባለው አገር ጥንት የሀዲያዎች አገር ነበር። ገላውዲዮስ ፈጠጋር ውስጥ የመደበው ቆለታ በተባለ ጦር በከረዩ ነገር ጦር ወደመ። ንጉሱ እንደገና አዳል መብረቅ የተባለውን የተጠናከረ ጦር ቢልክም አዳል መብረቅም ተሸነፈ።
ገላውዲዮስ ከዚህ በኋላ ነው ዳግመኛ ጠንካራ ወረራ እንደመጣበት የተረዳው። ንጉሱ የራሱን ጦር እየመራ አሳዘነብ ከተባለ ስፍራ ከከረዮች ጋር ተዋክቶ አሸነፋቸው። ብዙ የኦሮሞ ሰራዊትም አለቀ። ይሁን እንጂ ንጉሱ ግራኝ ያፈረሳቸውን አብያተ ክርስቲያናት ለማሰራት ወደ ሰሜን ተቻክሎ ስለተመለሰ የተሸነፉት ኦሮሞዎች ብዙም ወደኋላ ሳይመለሱ በነበሩበት ቆሙ። በዚህ ዘመን የነበረው የኦሮሞች አስተዳደር የኪሎሌ ገዳ ነበር። የደዋሮ ጦርነት ሲደረግ ቱለማ፣ ሜጫና ወሎ የተባሉ ታላላቅ ነገዶች ገና ከወላቡና ከኦዳ ነቤ አልተንቀሳቀሱም። ሆኖም የሚያስፈልገውን ፈረስና ስንቅ ከፊት ለቀደሙት የከረዩ ጦረኞች ያቀብሉ ነበር። በ1551 ዓ ም የሚችሌ ባለገዳዎች የሚመራው ጦር የቀሩትን የደዋሮና የፈጠጋርን ወረዳዎች ለመውረር እንደገና ተንቀሳቀሰ። የንጉሱ ጦርና የሜያ ቀስተኞች ከኦሮሞች ጋር ደጎ ከሚባል ቦታ ላይ ተዋግተው ኦሮሞች አሸነፉ። የሜያዎችን መርዘኛ ቀስት የሚከላከል ከበሬ ቆዳ የተሰራ ጋሻ ኦሮሞች አዘጋጅተው ስለነበር የሜያ ቀስተኞች የተጠበቀውን ውጤት አላስገኙም። በዚህ ጦርነት ደዋሮና ፈጠጋር ሙሉ በሙሉ በከረዮች እጅ ወደቁ። ስለዚህ ጦርነት በጊዜው የነበሩት አባ ባህሪ የተባሉ መነኩሴ ስለ ኦሮሞ ጦረኞች የጭካኔ ግድያ በግዕዝ በጻፉት ማስታወሻቸው ከበግና ከፍየል በቀር ሰውን ወንዱንም ሴቱንም ከብቱንም ሁሉ ገደሉ ብለዋል። ፔርሙዴዝም በተወው ማስታወሻው ላይ ስለ ጦርነቱ የጭካኔ አገዳደል ተመሳሳይ ቃል ትቶልናል። መጋቢት 27 ቀን 1551 ዓ ም ሐዘሎ ከተባለ ቦታ ገዋኒ ወንዝ አጠገብ ማለት ነው ገላውዲዮስ እና አሊኑር ተጠናክሮ የመጣ የግራይ ዘመር ታላቅ ጦርነት አደረጉ። ማንም ቢያሸንፍ አሸናፊው ጦር የተዳከመ ስለሚሆን ኦሮሞች ሊገጥሙ ተዘጋጅተው አጥፍተው ይጠብቁ ነበር። በጦርነቱ መጨረሻ ገላውዲዮስ ተሸንፎ ተገደለ። የአሊኑር ሰዎች በድል ሰክረው ወደ አገራቸው ሲመለሱ ባላሰቡት ቦታና ጊዜ የኦሮሞ ጦር ጨረሳቸው። አሊኑርና ጥቂት ሰዎች ብቻ ተርፈው ሐረር ሲገቡ ጦሩ በብዛት ረገፈ። ከረዮችም ጦሩን ተከታተለው ሐረርን ወጉ፣ ሕዝቡንም ፈጁ። ለምና ደጋውን የሐረር አውራጃዎች ሰፈሩበት። የሰፈሩባቸውን ወረዳዎችና አውራጃዎች ስም የጎሳዎቻቸውን የሰዎቻቸውን ስም ሰጡ። አቦራ፣ ወበራ አውራጃ፣ ጨርጨር፣ ድሬዳዋ፣ ጋራሙለታ፣ ጉርሱም ወዘተ። እነዚህ ሁሉ ቦታዎች ከዚህ ወረራ በፊት በሌላ ስም ነበር የሚታወቁት። አሊ ኑርም የከተማውን ከኦሮሞ ጦረኞች ለመከላከል ሲል በሐረር ከተማ ዙሪያ እስከ ዛሬ የሚታየውን አጥር አሳጠረ። ኦሮሞች ግን አላቆማቸውም። ከላይ እንደተገለጸው እስከ አሁን ያለውን ወረራ ያካሄደው የከረዩ ነገድ ነበር። ቀሪዎቹ ሦስት ነገዶች ወላቡና ኦዳ ነቤ እየጠበባቸው ስለሄደ እርስ በርሳቸው በማይጣሉበት ሁኔታ የሚወሩትን አካባቢ በዕጣ ለመከፋፈል ተስማሙ። ከረዮች የወረሩትን ባሌን፣ ደዋሮን፣ ፈጠጋርና ሐረርን እንደያዙ እንዲቆዩ ስምምነት ተደርጎ ለቀሪዎቹ ሦስት ነገዶች በወጣ ወጣ መሠረት አንደኛ ከአዋሽ በስተ ምዕራብና በስተ ደቡብ የሚገኘውን አገር የሜጫ ነገድ እንዲወር፣ ሁለተኛ በስተ ሰሜን ምስራቅ ያለውን አገር የወሎ ነገድ እንዲወር፣ ሦስተኛ ከአዋሽ ወንዝ በስተ ሰሜን ያለውን የቱለማ ነገድ እንዲወር ተወሰነ። በተደረገው ክፍፍል መሠረት እያንዳንዱ ነገድ ያደረገውን ጉዞና ነባር የኢትዮጵያ ሕዝቦችን እያስለቀቀ የያዛቸውን ግዛቶች ከዚህ ቀጥለን እንመልከት። አንደኛ የሜጫ ነገድ ጉዞ። መጫዎች ጉዟቸውን ከመጀመራቸው በፊት አዋሽ ወንዝ ላይ ከቱለማ ነገድ ጋር ብዙ ከብቶች አርደው በልተው ጠጥተው ተላቅሰው ተለያዩ። መጫዎች ከወረራው በፊት ፈረሰኛ ሰላዮችን አስቀድመው እየላኩ የሚሰፍሩበትን ቦታ አዘጋጁ። ጊቢ ወንዝ አካባቢ ጡጥ የብስል ከምትባል ጉብታ ቦታ ላይ ሰፈሩ። ለከብቶቻቸው ሳርና ውሃ እንደ ልብ የሚገኝባት አካባቢ ነበረች። ከዚህ ስፍራ በመነሳት የመጫ ፈረሰኞች ዳሞትንና ቢዛምን፣ የጋፋቶችና የእናራያዎችን አገር ወጉ። ዳሞት ውስጥ ይኖሩ የነበሩ የእነረያ ነገዶች ብርቱ መከላከል ቢያደርጉ ስለተሸነፉ ብዙዎች አባይን ተሻግረው ዛሬ ጎጃም ክፍለ ሀገር ውስጥ ከሚገኘው ዳሞት አውራጃ ውስጥ ተሰደው ሰፈሩ። በዛን ጊዜ ዳሞት ከጊቢ ወንዝ አንስቶ የዛሬውን ጎጃምን የሚያጠቃልል ሰፊ ግዛት ነበር።
ዲዛም ደግሞ መጫዎች ከሰፈሩበት በኋላ ወለጋ ብለው የሰየሙት ክፍለ ሀገር ነው። ዲዛምን ዳሞት ፍየልና ወርቅ ለንጉሱ የሚገብሩ ሀገሮች ነበሩ። ጡጤ በስል በሰውና በከብት በዛት በመጥበቧ በመጫዎች መካከል ጠብ ተጀመረ። ጠቡን ለመፍታት ግዛት ማስፋፋት ነበረባቸው። ባደረጉ ስምምነት መሰረት በመጫ ነገድ ስር የተሰባሰቡት ጎሳዎች የሚከተለውን የአገር ክፍፍል አደረጉ። ሃ የጨሊያና የሊቢያን ጎሳዎች በጡጢ ብስል እስከ ግንደበረት ያለውን አገር ያዙ። ሌቃ የተባለው ጎሳ ከግቢ ወንዝ ቱሉ ወለል ብለው እስከ ሰየሙት ተራራ ድረስ ያለውን ለምና ሀብታም አገር ያዘ። ይህም ቢዛመንና በከፊል ከፋን ከፋ ድሮም ስሙ ከፋ ነበር እና ላሎቅሌን በኋላ ኢሊባቡር ቀጥሎም ኢሊባቡር የተባለውን አገር ያጠቃልላል። ሌቃዎች ቱሉ ወለልን የጭዳ ማረጃና የአምልኮ ቦታዎች አደረጉ። ስለ ቱሉ ወለል ግጥምና ዘፈኖችን ማወጡ። ሌቃዎች ከፋና ላሎቅቤ ውስጥ የያዙት አገር በአብዛኛው አንፊሎ የተባሉ ነባር ህዝቦች አገር ነው። አንፊሎች ብዙ ቢከላከሉም ስለተሸነፉ ኦሮሞች ገባሮ የሚል ስም ሰጥተዋቸው አብረው ኖረው ተዋህደዋል። የአንፊሎች ቋንቋ የሟሸሸ ቢሆንም ከቀለም በስተምራ በሚገኙ አካባቢዎች እስከ ዛሬ ይነገራል። ሃ ሁሌ የተባለው ጎሳ ደግሞ ከደደሳ ወንዝ እስከ ጎጀብ ወንዝ ያለውን አገር ያዘ። መ ጂማጉማ ጌራና ሊሙ የተባሉ ጎሳዎች ተሰባስበው የግቤን መንግስት አቋቋሙ። ይህም የነ ጂማ አባጅፋራ አገር መንግስት መሆኑ ነው። ከቀለም በስተምራብ ያለውን አገር የበረሃ ወባ ያለበት በመሆኑ ለመጫዎች አመች ቦታ አልሆነላቸውም። ስለዚህ ያገሩ ነባር ህዝቦች ጋምቤላዎች ማለት ነው ከወረራ ተረፉ። ሁለተኛ የወሎ ነገድ ጉዞ። የወሎ ነገድ ከዝቋላ እስከ ይፋ ድረስ ከሚያዎች ጋር እየተዋጋ በስተምራብ አድርጎ ወደ ሰሜን በመጓዝ እንደገና ወደ ግራ ተቀልብሶ አንጎት የተባለውን አማርኛና የአማራ ባህል የዳበረባትን የጥንት የአማራ አገር ወረረ። አንጎት ከመድረሳቸው አስቀድሞ ጊዮርጊስ ኃይሌ የተሰኘ የንጉሱ ጦር ገጥሟቸው አሸንፈውት ተጓዙ። ወሎች የተጓዙት በአዳልና በአማራ አገር መካከል ሲሆን የግራይ ጦር ለዘመናት ያዳከመው በመሆኑ ብዙም ጦርነት አልገጠማቸውም። ወደ ሰሜን በማቅናት የአንጎት አካባቢና ዛሬ የእጁ ራያና አዘቦ ተብለው የሚታወቁትን አካባቢዎች ቀጥሎም ጋንዘንና ሳይንትን ወረው ሰፈሩበት። የሰፈሩባቸውንም ቦታዎች እንደተለመደው የመሪዎቻቸውንና የጎሳዎቻቸውን ስም ሰጡ። ለምሳሌ የአገሩን የጥንት ስም ቤት አማራ የነበረውን በነገዳቸው ስም ወሎ አሉት፣ ዋሰልንና ወረሂመኑ አሉት ወዘተ። ከሳይንት ወረራውን በመቀጠል ባርቱማ የተባለው የወሎ ነገድ ጎሳ አማሮች የሚኖሩበትን በቤገምድር ለመውረር ሞክሮ ብርቱ ጥቃት ስለደረሰበት ወደ ኋላ ተመለሰ። ሶስት የቱለማ ነገድ ጉዞ። ሶስቱ ነገዶች ከላይ የተመለከትነውን ወረራ ሲያከናውኑ የቱለማ ነገድ በእጣ የደረሰውን አገር ለመውለድ ከኦዳ ነቢ አልተነሳው ነበር። በ1562 ዓመተ ምህረት ቱለማዎች ከአዋሽ በስተሰሜን ያለውን አገር ሸዋን ለመውረር ተንቀሳቀሱ። በወቅቱ የነበረው ንጉሥ አጼ ሚናስ አዝማች ዘረ ዮሐንስ የተባለ ሰው የሚመራውን ጦር ልኮ ቱለማዎች አዝማቹንም ገደሉ፣ ጦሩንም በታተኑት። ወደፊት በመግፋት ዛሬ የሸዋ ኦሮሞ ያለበትን ምድር ይዘው ሰፈሩ። የሸዋ የመንግሥት እምብርት የነበረች በመሆኗ ከሌሎች አካባቢዎች መወረር የበለጠ የመንግሥትን አሳስቦታል። ይሁን እንጂ የአጼ ሚናስ መንግሥት ከገላውዲዮስ ዘመን የባሰ የተዳከመ መንግሥት ስለነበር ወረራውን ለመከላከል ያደረገው ሙከራ ሁሌ ፍሬ አልባ ነበር። የአማራ ሕዝብ ለም ከሆነው አገሩ ከባሌ፣ ከደዋሮ፣ ከፈጠጋርና ከመሃል ሸዋ በወረራው ተፈናቅሎ ወደ ሰሜን ሸዋ ተሰደደ። አጼ ሚናስ ሞቶ አጼ ጸርሰ ድንግል ሥልጣን ሲይዝ ወረራውን ሊያቆም ባይችልም ከሁሉም ነገሥታት የበለጠ ተዋግቶ ብዙ ድሎችን በኦሮሞች ላይ አግኝቷል። በ1567 ዓ ም የጸርሰ ድንግል ጦር ዘዋይ ሐይቅ አጠገብ ደርሶ በአካባቢው የሰፈሩትን የአባቲ ጎሳዎችን ወቅቶ አሸነፋቸው። አባ ባህሪ በተዉት ማስታወሻ እንዳመለከቱት ከዚህ ጦርነት ከኦሮሞች ወገን ከአስር ሰው በላይ አላመለጠም። ሰርጸ ድንግል ዘዋይ ላይ ድል ቢያገኝም በዚህ ወቅት ሸዋና ጎጃም ድንበር ላይ የሰፈሩ ቱለማዎች ተጠናክረው አባይን ተሻግረው ጎጃምን ወረሩ።
سرس ادنگلم يورر او لمقو اقوام عدرا كمي بالبوتا كتول مواجگار تواقتو اشنفاتشو بزيا وقت واق مورر انسامتو يهنن ورر على مكلاكل ودواق سيهد بمقرا بكول ينبروت ميش اواج دا موتن ورر وزرفا باماراوش نابقا فاتوشم لاي بزولكيت عدرسو بستمسراق بكول دغمو تول مواج شوان اندگنا ورر تتناكرو سفرو بد ወረራውን የማቆሙ ጦርነት ለንጉሱ የህልም ሩጫ ሆነበት። ኦሮሞዎች አዲስ የሰፈራ ምድር ለማግኘት የጀመሩት ጦርነት የተሳካ ሆነ። ከላይ እንደተገለጸው ኦሮሞዎች ከበርበራና ከቤናድር በረሃዎች በሶማሌና በባንቱ ጦርኞች ተባረው ወደ ደቡብ ኢትዮጵያ መጥተው የሰፈሩበት ዘመን በታሪክ ሂደት ውስጥ በጣም ቅርብ ጊዜ ነው። ከወላቡና ከኦዳነቤ ተነስተው የኢትዮጵያ አብዛኛውን ግዛት በወረራና በጦርነት ሲይዙ የፈጀባቸው ጊዜ የ60 አመት አይበልጥም። የግራኝና የኦሮሞች ወረራ በአላማው በከፊልም ቢሆን የተለያየ ነው። የግራኝ ወረራ ዋና አላማ የእስልምና ሃይማኖት ለማስፋፋት ሲሆን በሁለተኛ ደረጃ ደግሞ ግዛት ለማግኘት ነበር። የኦሮሞች ወረራ ዋና አላማው ደግሞ የሚሰፍሩበት ምድር ለማግኘት ነበር። ለማንኛውም ኢትዮጵያ ከ1517 እስከ 1567 በነበረው ዘመን ውስጥ ከአንድ አስከፊ ወረራ ወደ ሌላ አስከፊ ወረራ ተሸጋግራለች። ግራኝ የቀደደው የወረራ በር ኦሮሞችን አስገባ። የኦሮሞች ወረራ ካበቃ በኋላ የህዝብ ውህደት ተጀመረ። ተፋላሚ የነበሩ ህዝቦች ውህደት ረጅም ዘመን የሚወስድ ቢመስልም በኦሮሞችና በሌሎች የኢትዮጵያ ህዝቦች መካከል ለመዋሃድ የወሰደው ጊዜ ግን በጣም አጭር ነበር። ጎላ ያሉ የውህደት ማስረጃዎችን ለማሳየት እንሞክር። የሰርጸ ድንግል ትንሽ ልጅ የነበረውን ሱስኒዮስን ቦረና ላይ በተደረገው ጦርነት ኦሮሞች ማርከው ወስደው አሳደጉት። በ1596 ዓመተ ምህረት በኦሮሞ ጦሮኞች ርዳታ ጎጃም ላይ ነገሰ። በዚያውም ብዙዎች ኦሮሞች የቤተ መንግስት ባለሟል ሆኑ። አጼ ኢያሱ ብርሃን ሰገድ 1723 እስከ 1747 ዋቢ የተባለችውን የወሎ ኦሮሞ ተወላጅ አግብቶ አጼ ኢዩአስን ወለደ። ንግስት ጣይቱ ብጡልና የአድዋው ጦርነት ጀግና አራስ ወሌ ብጡል የኦሮሞ ተወላጆች ናቸው። የቅርቡ ንጉሥ ተፈሪ መኮንን አያት ወልደ ሚካኤል ጉዲሳ ኦሮሞ ናቸው። ናታቸው ወይዘሮ የሽመቤት አሊ የወረኢሉ ኦሮሞ ናቸው። ጉዳውን በቀላሉ ለማሳየት ከነገስታቱ ጀመርን እንጂ ተራው የኢትዮጵያ ህዝብ በስፋትና በብዛት የተዋለደ ነው። አብሮ ለመኖር የባህልና የቋንቋ መወራረስ ተደረገ። በአተቴ ወይም ጨሌ ማምለክ፣ ቦረንቲቻ ማረድ፣ አድባር ስርና ቡና ማፍላት፣ ጪዳ ማረድ ወዘተ ከገዳ ስርዓት አምልኮ የተወሰደ ነው። ኦሮሞች ወደ ኢትዮጵያ በወረራ ቢመጡም ከነበረ ኢትዮጵያ ህዝቦች ጋር አብረው በመኖር ረጅም የሰላምና የመረዳዳት ዘመን አሳልፈዋል። ይልቁንም የኢትዮጵያ ነጻነትና አንድነትን በመጠበቅ በኩል ከፍተኛ አስተዋጽኦም አድርገዋል። ከብዙዎች ጥቂቶቹን ለመጥቀስ ያህል ባልቻ አባ ነብሶ፣ ፊታውራሪ ሀብተ ጊዮርጊስ፣ ራስ ጉበና፣ አብዲሳ አጋ፣ ደጃች ገረሱዱኪ ከኦሮሞ የተገኙ የኢትዮጵያ ጀግኖች ናቸው። ከ17ኛው ክፍለ ዘመን ጀምሮ ያለው የኢትዮጵያ ታሪክ የኦሮሞ ህዝብ ጭምር የሰራው ታሪክ ነው። አድማጮቻችን፣ የዚህ ቀጣይ ክፍል በሚቀጥለው ሳምንት ይዘን እንደምንቀርብ ከወዲሁ እንገልጻለን።